የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አስተምሮ ይጻረራል ያሉት የትግረኛ ቋንቋ ትርጉም መጽሐፍ ቅዱስ ከስርጭት እንዲታገድላቸውና እንዲወገድላቸው የመቀለን ምእመናን የጠየቁ ሲሆን የኢትዮጵያ መጽሐፍ ቅዱስ ማህበር በበኩሉ ትርጉሙ በቤተክርስቲያኗ ሊቃውንት የተሰራ ነው ስተት አለው የሚል እምነት የለንም ብሏል ከአርባ በላይ የሆኑ ምእመናን የተፈራረሙበት ማመልከቻ ለትግራይ አገረ ስብከት አራት ሊቀነ ጳጳሳት በግንቦት 28 ዓ ም ያቀረቡ ቢሆንም ለጥያቄያቸው እስካሁን ምላሽ እንዳልተሰጣቸው ምእመና ቤተክርስቲያኑ አስታውቀዋል የኦርቶዶክስ የካቶሊክና ወንጌላዊያን ወንጌላውያን ህብረት አብያተ ክርስቲያናት አባል የሆኑበት የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው ይህ መጽሐፍ ቅዱስ ከኦርቶዶክስ ተህዶ አስተምሮ በተጻራሪ የክርስቶስን የባህሪ አምላክነት የሚክድ የቅድስ ስላሴን አንድነትና ሶስትነት የሚያዛባ ስልጣነ ክህነትን የሚሽርና የማይቀበል የቤተ ክርስቲያኗን ፊደልና ቁጥር አቆጣጠር የማይቀበል እንዲሁም ቤተ ክርስቲያኗን የምትቀበላቸውን 81 መጽሐፍ ቅዱስ ወደ ጎን በመተው 66 መጽሐፍትን ብቻ ያካተተ በመሆኑ እምነት ነትን የሚያስክር ነው ይወገድልን ብለዋል ምእመናኑ መጽሐፍ ቅዱሱ ታትሞ በገበያ ላይ ከዋለ በኋላ ዘ9ና2 በመቶ የሚሆነው የክልሉን የኦርቶዶክስ ተዋዶ እምነት ተከታይ ግራ እያጋባ መሆኑንም ምእመናኑ በማመልከቻቸው ጠቁመዋል የቤተ ክርስቲያኒቱን ዶግማ ይጻረራል የተባለው ይህ መጽሐፍ ቅዱስ ወደ ተለያዩ የከተማና የገጠር አብያተ ክርስቲያናት እንዳይሰራጭና ዳግመኛም እንዳይታተም እንዲታዘዝላቸው ምእመናኑ ጠይቀዋል የትርጉሙን ስተት የሰሩ አካላትም ተጠያቂ እንዲሆኑና እርምጃ እንዲወሰድባቸው ምእመናኑ አያይዘው ጠቁመዋል በጉዳዩ ላይ አስተያየት የሰጡ ጥት የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ መምህር ይልማ ጌታውን ለመጽሐፍ ቅዱስ ማህበር በግልጽ የቀረበ አቤቱታ እንደሌለ ገልጸው አቤቱታ አቅራቢዎች ለቤተክርስቲያኒቱ ቅሬታ አቅርበው ቤተክርስቲያኒቱ ጉዳዩን እያየችው መሆኑን መረጃ እንዳላቸው ጠቁመዋል ትርጉሙ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ሊቃውንት በጥንቃቄ የተሰራ መሆኑን የጠቆሙት መምህር ይልማ ስራው ስተት አለው ብለን አናምንም አለው ቢባል እንኳ ሊቃውንቱን ነው መጠየቅ ይችሉ የነበረው ብለዋል የትርጉም ስራው በሊቃውንት ተመርምሮ ፓትሪያርኩ ባሉበት ተመርቆ እንዲሰራጭ መደረጉንም መምር ይልማስረድቷል ትርጉሞች በቤተ ክርስቲያን ፍቃድና ተሳትፎ የሚሰሩ ናቸው እንጂ ማህበሩ በራሱ ተነሳስቶ የሚያደርገው አይደለም ያሉት መምር ይልማ እስካሁንም የትርጉም ስህተት አለበት የሚል ጥቆማ ለማህበሩ እንዳልቀረበ አስታውቀዋል አዲስ አድማስ ጋዜጣ እንደዘገበው